በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል ሰባኪው ከንቱም የከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፎ መንደር ነው። ትውልድ ይሄዳል፣ ትውልድም ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳሉ፣ ወደ ሰሜንም ይዞራል። ዘወትር በዙረቱ ይዞራሉ፣ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል፣ ሰው ይናገረው ዘንድ አይችልም። በዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። ሰባኪው ከንቱ የከንቱ ሁሉ ከንቱ ነው ይላል። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች አዲስ ነገር የለም ማንም፣ እነሆም ይህ ነገር አዲስ ነው ይል ዘንድ ይችላለን። እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞቹ ነገሮች መታሰቢያ የላቸውም፣ ለኋለኞቹም ነገሮች ከነርሱ በኋላ በሚነሱት ሰዎች ዘንድ መታሰቢያ ይገኝላቸው። ሰባኪው ከንቱ ነው የከንቱ ሁሉ ከንቱ ነው ይላል። እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበሩ። ከሰማይም በታች የተደረገውን ሁሉ በጥበብ እፈልግና እመረምር ዘንድ ልቤን አተጋው። እግዚአብሔር ይደክሙባት ዘንድ ይህችን ለሰው ልጆች የሰጣ ክፉ ጥረት ናት። ከፀሐይ በታች የተሠራውን ሥራ ሁሉ አየሁ፣ እነሆም ሁሉ ከንቱ ነው፣ ነፋስንም እንደ መከተል ነው። ተማማ ይቀና ዘንድ አይችልም፣ ጎደለው ሚቆጠር ዘንድ አይችልም። ሰባኪው ከንቱ የከንቱ ሁሉ ከንቱ ነው ይላል። እኔ በልቤ ነሆን ከኔ አስቀድሙ በኢየሩሳሌም ላይ ከነበሩት ሁሉ ይልቅ ጥበብን አብዝቼ ጨመርሁ። ልቤም ብዙ ጥበብና እውቀትን ተመለከተ ብዬ ተናገርሁ። ጥበብንና እብደትን ሞኝነትንም አውቅ ዘንድ ልቤን ሰጠሁ። ይህም ደግሞ ነፋስን እንደ መከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና፣ እውቀትንም የሚጨምር ሐዘንን ይጨምራልና። ሰባኪው ከንቱ ነው የከንቱ ሁሉ ከንቱ ነው ይላል። ሰባኪው ከንቱ ነው የከንቱ ሁሉ ከንቱ ነው